ዛሬ የምናየው ሜዥር ኦፍ ዲስፐርሽን ungrouped እና ለgrouped data እንዴት አድርገን ማግኘት እንደምንችል ነው። በመጀመሪያ range ስናይ ለungrouped data frequency ቢኖረውም ባይኖረውም x maximum minus x minimum ነው የምንለው። ለgrouped data ሲሆን ደግሞ upper class boundary of the highest class minus lower class boundary of the lowest class ነው የምናረገው። እዚህ ጋር ጥያቄውን ስንሰራ what is the range of the this distribution ይላል። ስለዚህ መጀመሪያ የምናገኘው correction factor ነው። correction factor ማለት 1 over 2 of upper class limit minus lower class limit of subsequent class። ስለዚህ እዚህ ጋር first እና second classን ብንወስድ upper እና lower-ን አድርገን 1 over 2 11 minus 10 እናደርጋለን። 0.5 ይመጣል correction factor-አችን። ስለዚህ እሱን የምናገኘው upper እና lower boundary ለማግኘት ነው። ስለዚህ range-ው የhighest class-አችን 22 ነው። ስለዚህ 22 upper boundary-ን ለማግኘት ሲደመር 0.5 correction factor-ን አደርጋለን 22.5 ይሆናል። lower boundary lowest class-አችን ደግሞ 5 ነው። lower boundary-ን ለማግኘት ከ5 ላይ correction factor-ን እንቀንሳለን 4.5 ይመጣል። ስለዚህ range-አችን 18 ይሆናል ማለት ነው። እዚህ ጋር advantage እና limitation of range ጽፈራለሁ። advantage-ው simple to compute ስለሆነ ነው። limitation-ው ደግሞ only depend የሚያደርገው extreme value ላይ ነው። እዚህ ጋር highest class እና lower class lowest class ላይ ብቻ ነው depend ያደርገው። መሃል ላይ ያሉትን values consider ያደርግም ማለት ነው። ሁለተኛው ደግሞ variance ለungrouped data ስናይ ያንዳንዱን ቫልዩ ሚን መጀመሪያ እናገኝና ያንዳንዱን ቫልዩ ከሚን ላይ እንቀንሳለን። ከዛ እንዳለ ደምረን ኦቨር ነምበር ኦፍ ኦብዘርቬሽን እናረጋለን። በሰሜሽን በዚህ መልኩ እንጽፋለን። ቫልዩ ሲቀነስ ሚን ዲቪዬሽን ፍሮም ዘ ሚን ይባላል። ዲቪዬሽን አገኘስ ይባላል። ቫልዩን ከሚኑ ላይ ቀንሰን ቀጥታ ነው እናስቀምጠው። ፍሪኩዌንሲ ሲኖረው ደግሞ ፍሪኩዌንሲውን በዲቪዬሽን ስኩዌር አርገን ኦቨር ፍሪኩዌንሲ ሰም እናረጋለን። ስታንዳርድ ዲቪዬሽን ደግሞ ቫሪያንስ ካገኘን በኋላ ስኩዌር ሩት ኦፍ ስታንዳርድ ቫሪያንስ እናረጋለን። ስለዚህ እዚህ ጋር ፋይንድ ዘ ቫሪያንስ እና ስታንዳርድ ዲቪዬሽን ተብሎ ተሰጥቶናል ዳታ። መጀመሪያ የምናገኘው ሚን ነው የምንፈልገው ማለት ነው። ስለዚህ ሚናችንን የምናገኘው ኤክስ እንዳለ ደምረን ኦቨር ነምበር ኦፍ ኦብዘርቬሽን ነው የምናረገው ማለት ነው። እዚህ ጋር ስታንዳርድ ዲቪዬሽን ሎወር ስታንዳርድ ዲቪዬሽን ካገኘን ስፕሬድ የሚያደርገው ሪላቲቭሊ ስሞል ሬንጅ አራውንድ ዘ ሚን ነው ማለት ነው። ላርጅ ቫልዩ ኦፍ ስታንዳርድ ዲቪዬሽን ከሆነ ደግሞ ከሚኑ ሪላቲቭሊ ላርጅ ሬንጅ ነው ስፕሬድ ኦቨር የሚያደርገው ማለት ነው። እዚህ ጋር ሚኑን ስንሰራ ቀጥታ የኤክስ ዳታችን እንደምርና ungrouped ዳታ ስለሆነ ኦቨር ነምበር ኦፍ ቫልዩ 9 እናረጋለን። ስለዚህ ሚናችን 13 ይመጣል። ከዛ ቀጥታ የምናገኘው ዲቪዬሽን ነው። ዲቪዬሽን ማለት ቫልዩ ኤክስ ቫልዩ ሲቀነስ ሚኑ ያረግን ሁሉንም እናስቀምጣለን። ከዛ በኋላ ዲቪዬሽን ስኩዌር እንፈልጋለን እሱንም እናስቀምጣለን። ከዛ አሁን የምናረገው ስታንዳርድ ቫሪያንስን ለማግኘት እንዳለ የደመርነው የስታንዳርድ የዲቪዬሽን ስኩዌሩ ይደመርነው 280 ሲካፈል ኤን ነምበር ኦፍ ኦብዘርቬሽናችን 9 ነው። ስናካፍለው 31.11 ይመጣልና ስታንዳርድ ዲቪዬሽኑ ደግሞ ስኩዌር ቱ ቫሪያንስ ነው። ስለዚህ 5.58 ይሆናል ማለት ነው። ለgrouped data ሲሆን ደግሞ እዚህ ጋር የሚለያየው ሚኑን ለማግኘት ብቻ ነው። ሚኑን ለማግኘት የምናረገው መጀመሪያ ክላስ ማርክ ፈልገን ነው ሚኑን የምናገኘው። ምክንያቱም ክላስ ኢንተርቫሉን ሪፕሬዘንት የሚያደርግልን ቁጥር ማግኘት አለብን ክላስ ማርክ ማለት ነው። ስለዚህ ሚኑን ካገኘን በኋላ ከዛ ዲቪዥኑን ከዛ ሰም ኦፍ ዲቪዥን ስኩዌር ከዛ ዲቫይድ ባይ ዘ ሰም ኦፍ ዘ ፍሪኩዌንሲ እናረጋለን። ስለዚህ እዚህ ጋር ክላስ ማርኩን ፈልጋለን። እያንዳንዱ ክላስ ኢንተርቫል 7 ሲደመር 3 10 ሲካፈል 2 5 ያረጋል። ሁሉንም እንሰራለን። ከዛ በኋላ በፍሪኩዌንሲ እናባዛዋለን እያንዳንዱን ክላስ ማርክ። ሚን ማለት ሰሜሽን ኦፍ ክላስ ማርኩ ሲባዛ ፍሪኩዌንሲ ኦቨር ሰሜሽን ኦፍ ፍሪኩዌንሲ ነው። ስለዚህ
10 ሲደመር 20 ሲደመር 150 ሲደመር 120 300 ይመጣል። ነምበር ኦፍ ፍሪኩዌንሲያችንም ሲደመረው 20 ይመጣል። ስለዚህ ሚናችን 15 ይሆናል ማለት ነው። ከዛ ዲቪዥን ነው የምናገኘው። ዲቪዥኑን የምናገኘው ከክላስ ማርክ ላይ ነው። እዚህ ጋር ሪፕሬዘንት አድርገናል ኢንተርቫላችንን በክላስ ማርኩ። ስለዚህ ከክላስ ማርካችን ላይ ሚኑን እንቀንሳለን፣ ያንዳንዱን እንቀንሳለን፣ ከዛ ስኩዌር እናረጋለን። ከዛ የምናረጋው ፍሪኩዌንሲውን ፎርሙላው ላይ ፍሪኩዌንሲው በ ስኩዌር ኦፍ ዲቪዥን ይባዛል። ስለዚህ ፍሪኩዌንሲ 2 ነው። እዚህ ጋር ስኩዌር አደረግነው ዲቪዥኑ 100 ነው። ሁሉንም ለአራቱም እንሰራለን። ከዛ ቫሪያንስ ማለት እያንዳንዱን ደምረን 200 ሲደመር 50 ሲደመር 0 ሲደመር 150 400 ይመጣል። ኦቨር ሰሜሽን ኦፍ ፍሪኩዌንሲ 200 ነው፣ 20 ይመጣል ቫሪያንሳችን። ስታንዳርድ ዲቪዥኑ ደግሞ ስኩዌር ሩት ኦፍ ቫሪያንስ ይሆናል። ስኩዌር ሩት ኦፍ 20 ስኩዌር 2 ሩት 5 ይሆናል ማለት ነው። ሜሪት እና ዲሜሪት ኦፍ ስታንዳርድ ዲቪዥን። ስታንዳርድ ዲቪዥን ሁሉንም ኦብዘርቬሽን ያካትታል። ዲሜሪቱ ደግሞ ኮምፕሊኬትድ ነው ኮምፒውት ለማድረግ።